ኢትዮ ቴሌኮም በ2011 በጀት ዓመት የመጀመሪያ ግማሽ ዓመት 16.71 ቢሊዮን ብር አጠቃላይ ገቢ ማግኘቱን አስታወቀ። በስድስት ወሩ የዳታና ኢንተርኔት ደንበኞቹ በ3.5 ሚሊዮን ጨምሮ 19 ሚሊዮን መድረሱን አስታውቋል። ኢትዮ ቴሌኮም ይፋ ባደረገው የስድስት ወር አፈጻጸም ሪፖርቱ የሞባይል ተጠቃሚዎች ቁጥር 39.5 ሚሊዮን መሆኑንም አስታውቋል። ሪፖርቱ ከሞባይል ተጠቃሚዎች ሌላ የመደበኛ ስልክና የዳታና ኢንተርኔት ደንበኞች ቁጥርንም ይፋ አድርጓል። ኩባንያው ባለፈው ዓመት ግንቦት ወር ላይ በሰጠው መግለጫ የሞባይል ተጠቃሚዎች ብዛት 64.4 ሚሊዮን መድረሱን መግለጹ ይታወሳል። በዘጠኝ ወር ልዩነት ውስጥ የተጠቃሚዎች ቁጥር በ25 ሚሊዮን አሽቆልቁሏል። ኢትዮ ቴሌኮም ለረጅም ዓመታት አገልግሎት ላይ ያልዋሉ 18 ሚሊዮን የሞባይል ቁጥሮችን መልሶ ጥቅም ላይ እንዲውሉ ለሽያጭ ማቅረቡንም ይፋ አድርጓል። ኩባንያው በበጀት ዓመቱ 16.71 ቢሊዮን ብር አጠቃላይ ገቢ ውስጥ 63 በመቶ ድርሻውን ከተንቀሳቃሽ ስልክ የተገኘ ነው። ኩባንያው በመንፈቅ ዓመቱ ካስገባው አጠቃላይ ገቢው የዳታና ኢንተርኔት አገልግሎት ሁለተኛ ድርሻን ይዟል። ከዓለም አቀፍ ጥሪ የተሰበሰበው ገቢ 5.5 በመቶውን ድርሻ እንደሚሸፍንም አስታውቋል። በዓለም አቀፍ ጥሪዎች ላይ የሚፈጸሙ ማጭበርበሮች ኩባንያው ማግኘት ከነበረበት ገቢ ላይ ተጽዕኖ ማሳደሩን አስታውቋል። ተመልካቾቻችን በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩን እዚሁ ስቱዲዮ ጋብዘናል። ወይዘሪት ፍሬህይወት እንኳን ደህና መጡ። አመሰግናለሁ ብሩክ። የሞባይል ተጠቃሚዎች ቁጥር እንግዲህ ቀደም ሲልም በዜናው ላይ ለመከታተል እንደቻለው 39.5 ሚሊዮን መሆኑን ኢትዮ ቴሌኮም አስታውቋል። ከዘጠኝ ወር በፊት ባወጣው ሪፖርት 64.4 ሚሊዮን መሆናቸውን ነው የገለጸው። እና የደንበኞች ቁጥሩ እንዴት በዚህ መጠን ሊቀንስ ቻለ? አገልግሎት ላይ እያሉ የሞባይል ቁጥሮችንስ እንዴት ነው መልሶ ጥቅም ላይ እንዲውሉ የሚደረገው? በመሰረቱ በስድስት ወር ውስጥ እንደተገለጸው የደንበኞች ቁጥር ስላሽቆለቆለ ሳይሆን በዋናነት ተቋሙ ለረጅም ዓመት የሞባይል ቁጥሮች ማለትም ጥሪ ሲያደርጉ ወይም ሲቀበሉ ያልነበሩ 18.4 ሚሊዮን የሞባይል ቁጥሮችን ከሲስተሙ ላይ በማጽዳቱና በድጋሚ አገልግሎት ላይ እንዲውሉ በማድረጉ ይህ ቁጥር ሊመጣ ችሏል ማለት ነው። ይህ ማለት ግን አገልግሎት ሲያገኙ የነበሩ ደንበኞች በዚህን ያህል ልክ ስለቀነሱ አይደለም። ከሁለት እስከ ሰባት ዓመት የሚሆኑ እድሜ ያላቸው ማለት ምንም አይነት ጥሪ ሳያደርጉ እንዲሁም ሳይቀበሉ የነበሩ ቁጥሮችን ከሲስተማችን ላይ በማስወገድ እንዲሁም በድጋሚ ለጥቅም በመዋላችን የተገለጸ ነው። በመሰረቱ ይሄ ፕራክቲስ በየጊዜው መደረግ የነበረበት አኮርዲንግ ቱ ኢንተርናሽናል ቴሌኮም ዩኒየን ስታንዳርድ አለ፣ እንዲሁም ደግሞ ኦፕሬተሮች የሚተዳደሩበት ቢዝነስ ፕራክቲስ አለ። ይህን ቀደም ብሎም ሊያደርገው የሚገባ ጉዳይ ነበረና በስድስት ወሩ ይህንን እርምጃ በመውሰዳችን ነው። ይህም ተቋሙን ኢንተርናሽናል ፕራክቲስ እንዲከተል እያደረገ መልካም ተግባር ነው ማለት ነው። በስድስት ወር ውስጥ ግን 4.1 ሚሊዮን አዲስ የሞባይል ደንበኞችን ማፍራት ችለናል። ይህንን ስንል የመጀመሪያ ጥሪ ያደረጉ ማለት ነው። ይህ ነው መስፈርቱ አዲስ ደንበኛ ስለመግባትና ስለመውጣት የሚያመላክተው ማለት ነው። አገልግሎት ላይ ያሉ የሞባይል ቁጥሮችን እንዴት ነው መልሶ ጥቅም ላይ እንዲውሉ የሚደረገው? ባለፈው በመግለጫችንም ላይ እንዳስታወቅ ነው ምን አድርገናል? ቅድሚያ ከዚህ በፊት ሲገለገሉ ነበሩ ደንበኞቻችን የአንድ ወር ያህል ጊዜ በመስጠት መጥተው ቁጥራቸው የሚፈልጉ ከሆነ እንዲጠቀሙበት በማድረግ እንዲሁም መጠቀምም ደግሞ ካልፈለጉ ቁጥሬን ያቆዩልኝ የሚል አገልግሎት አለን። ያንን አገልግሎት በመግዛት በድጋሚ ቁጥራቸው የሚያገኙበት ሁኔታዎችን አመቻችተናል ማለት ነው። ከዚሁ ጋር ተያይዞ እንግዲህ በቅርቡ የአገልግሎት ታሪፍ ላይ ማስተካከያ መደረጉ ይታወቃል። በተጨማሪም የሞባይል ተጠቃሚዎች ደንበኞች ቁጥር ቀንሷል። ኩባንያው ገቢ ላይ ተጽዕኖ አላሳደረም ወይ? ገቢውንስ ለማሳደግ የነደፋችሁት ስልት ምንድን ነው? እሺ፣ መልካም። በድጋሚ እዚህ ጋር ለማረም የምፈልገው ነገር የደንበኞች ቁጥር አሁንም አልቀነሰም። በመጀመሪያም በባለፈው በጀት ዓመት መጨረሻ ማለት ነው ማጠቃለያ ያቀረብነው 65.5 ሚሊዮን ደንበኞች ሁሉም ጥሪ ሲያደርጉ የነበሩ አይደሉም። ከዛ ውስጥ 18 ሚሊዮኑ ለእኛ ገቢ ሲያስገኙልን የነበሩ አይደሉም ማለት ነው። ስለዚህ በእነሱ ምክንያት አሁን ያጣነው ገቢ የለም። ይልቁንም ገቢያችንን ለማሳደግ የአገልግሎት አይነቶቻችን እያሰፋን ነው። እናንተም እንደተመለከታችሁት የአገልግሎት ጥራት ለማሻሻል ከፍተኛ ጥረት እያደረግን ነው፣ እንዲሁም ተደራሽነትን ለማስፋት ማለት ነው። ስለዚህ ተቋሙ በስድስት ወር ውስጥ ከ40 እስከ 50 በመቶ የሚሆን ቅናሽ አድርጎ 16.7 ቢሊዮን ገቢ ለማግኘት ችሏል። ይህ አበረታች ነው ብለን ነው የምንወስደው። በቀጣይም የጀመርናቸውን የለውጥ ስራዎች አቀላጥፈን እና አስፋፍተን ከሰራን ከዚህ የተሻለ
ማስመዝገብ እንደምንችል ውጤት ማስመዝገብ እንደምንችል ሙሉ እምነት አለን። እንግዲህ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ ተጨማሪ ማብራሪያ ስለሰጡን እዚህ ስቱዲዮ ተደረስ ተገኝተው አመሰግናለሁ።